በእንግሊዝ ሀገር ውስጥ በጣም የታወቀው ነው። ከኪንደርጋርተን ጀምሮ እስከ ፓርላማ ድረስ ሰዎች ስለአእምሯቸው በደንብ ተረድተው ወስኩኝ ምንድን ነው የሰዎች ጭንቅላት እንዴት ነው የሚሰራው፣ እንዴት ነው የሚሰራው፣ ማን የሚለውን ነገር ለማወቅ በቀላሉ ሰዎች የታወቁ የስፖርት የሚታወቋቸው አትሌቶች፣ የሚታወቋቸው የስፖርት ባለሙያዎች፣ ፖለቲከኞች፣ የተለያዩ ካምፓኒ መሪዎች ዛሬ ስለዛ ነው የሚያወሩ። ይህ ራሽናል ብሬን ነው፣ ይህ ኢሞሽናል ብሬን ነው፣ ፉቱሪስት እምነት ውስጥ እንደዚህ አይነት ነገር ነው፣ እንደዚህ እንደዚህ አይነት ነገሮች ይችላሉ። እንደዚህ አይነትን ነገር በደንብ ለማስታወቅ ነው የምንፈልገው ስለ ክፍል እና ይሄ ሰውዬ እንዳልኳችሁ ያው እንደምታወቅ ይሄ ራሽናል ብሬን ሎጂክ እኛን ከእንስሳት የሚለየን ጨረቃ ላይ የወሰደን ያለፈውን ኤክስፒሪየንሳችንን ተጠቅመን ወደፊት ዓለምን መቀየር የምንችልበት ነው። እንደዚህ በቴክኖሎጂ ራሳችን ልናደርግ የቻለው በዚህ በራሽናል በምንለው አደግሮ የሚያደርገው ከአምስት ዓመት በኋላ ነው። ራሽናል ብሬናችን ከአምስት ዓመት በፊት ሞሮፌ ራሽናል ብሬናችን እና አሁን ፕሮፌሰር ስቲቪሰርስ የሚለው ምንድነው? ኖይንግ ሁለት ፐርሰናል ሁለት ስብዕና እንዳለ ማወቅ እራሱ በጣም ትልቅ ነገር ነው። ምክንያቱም አንድ ነገር ጠዋት ተነስቼ ዛሬ አልጠጣም አልበሳጭም ከማንም ከምስቴም ከሌላም ሰው አልጣላም ብዬ እወጣለሁ፣ ወይም ደግሞ በሰዓቱ ኤክሰርሳይዝ አደርጋለሁ፣ ከሚያስፈልገው በላይ አልበላም ብዬ እወጣለሁ። ግን በኦፖዚት አድርጌ እወጣለሁ። አንድ ነገር ፈልጋለሁ፣ ሌላ ነገር ኦቨርራይድ ያደርጋል። ፐርሰናሊቲ ያለኝ ማለት ነው። ከእኔ የሚበልጥ ስትሮንግ የሆነ ኢሞሽናል ብሬን አለ ማለት ነው። የእኛን ላይፍ ሼር የሚያደርግ ከእኛ የሚበልጥ ስሜት አይጎላል። ይህ 90% ይሄ ራሽናል ብሬናችን ከኛ ስሜት ራሽናል ብሬናችን የሚበልጥ ያን ማወቅ አንደርስታንድ ማድረግ ፐርሰናሊቲ እንዳለ እንደገና ደግሞ ማኔጅ ማድረግ ማለት በህይወታችን በሁሉም ነገር ሰክሰስፉል ማድረግ በዚህ ሞዴል ሁለት የአማርኛ መጽሐፎች ጽፍ ያለው ነገር ከአምስት ዓመት እና ይህን ቢያንስ ማይንድ ማናጅመንት ቺን ፓራዶክስ ብላችሁ ኋላ ሚች ይገባል ይታይባል ስለሚገባል እና ወደፊት በሰፊው ስለዚህ ሞዴል በደንብ በሀገር ደረጃ ማስተማር ስለምፈልግ ጀስት አቴንሽን ይኖራቸው እና በጣም ኢራሽናል የሆነ በጣም አግሬሲቭ የሆነ እያንዳንዳችን አግሬሲቭ የሆነ ባህሪ አለ። እንዳልኳችሁ ሁለት ፐርሰናሊቲ ከአሁን በኋላ ማወቅ ያለባችሁ ሁለት ነው፣ አንድ አይደለም። እያንዳንዳችን ሁለት ፐርሰናሊቲ አለ። ከእኛ የሚበልጥ ስሜታ ያው እና ያ 90% ሰክሰስፉል እንዳንሆን